ጤና ይስጥልኝ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔን ከኪችን ስሜን ለማታውቁ ዛሬ እንግዲህ በቁርስ ነገር ብቅ ብያለሁ። ቁርስ ስራ ነው ይዤላችሁ የቀረብኩት። ምንድነው የምሰራው? ሁሉንም በአንድ ላይ ፓን አድርጌ ነው የምሰራው። ምንድነው የምሰራው? ቀለል ያለ ፈጣን ለልጆቻችን ለኛም ይሆን የቁርስ አሰራር ነው ይዤ የቀረብኩት። ቲማቲም አለኝ፣ እዚህ ኤግ አለኝ። የምትፈልጉትን ኤግ መጠቀም ትችላላችሁ። ቱቶሪያል አለኝ ቂጣው እንደ ቺዝ አለኝ። እኔ ቺዝ መጠቀም ትችላላችሁ። ቱርኪ አለኝ። ኦኬ ምንድነው ማረገው? ወደ ስራችን እንገባለን። ኦኬ የተጠቀምኩት 4 ኤግ ነው። በደንብ አድርገን እንቁላላችንን በደንብ አድርገን እንመታለን። ከዛ ምንድነው ማረገው? አሁን እዚህ ጋር መጥበሻ አለኝ። መጥበሻ ላይ የተጠቀምኩት ቂቤ ነው። ቂቤ የፈለጋችሁትን መጠቀም ትችላላችሁ። አሁን ምንድነው ማረገው? አሁን ቂጣችን እንዳይደርቅ ቱቶሪያሉ እንዳይደርቅ ምን እናደርጋለን? ከፈለግን ውሃ ውስጥ እንነክረዋለን። የምንነክረው ምንድነው እንዲለስለስ እንዲል ነው። ከፈለግን እንቁላሉ ላይ ለትንሽ ሰከንድ እንቁላሉን በዳቧችሁን እንደዚህ ንከሩት። ኦር በውሃ መጠቀም ትችላላችሁ፣ ምንም ችግር የለውም። just ለስለስ እንዲልልን ነው። ኦኬ ከዛን አሁን እንዲህ ከነከርን በኋላ ወደ መጥበሻችን እናረጋለን። ኦኬ አሁን ምንድነው ማረገው? እዚህ መጥበሻዬ ላይ እንቁላሌን አፈሳለሁ። ከላይ ታፈሱታላችሁ። ከዛን እንቁላላችሁን ካፈሰሳችሁ በኋላ ቲማቲሜን እጨምራለሁ። የሚበቃችሁን ያህል ቲማቲም ተጠቀሙ። ይበቃኛል። ቲማቲሜን ካረኩ በኋላ ቱርኪ ጨምራለሁ። ይሄ ነገርኳችሁ ኦፕሽናል ነው፣ አለመጨመር ትችላላችሁ። ከላይ ምንድነው ማረገው? ቺዝ ነው ማረገው። ኤኒ ቺዝ መጠቀም ትችላላችሁ። ሞzzarella መጠቀም ትችላላችሁ። ኦር ይሄ ቻደሩን መጠቀም ትችላላችሁ። አሁን ምንድነው ከላይ ማደርገው? እንደገና ከላይ ሌላ ቂጣ አረጋለሁ። በእንቁላሌን ከነከርኩ በኋላ በደንብ ይነከር ለስለስ እንዲል። ከላይ ሸፍነዋለሁ። ከላይ ከሸፈንን በኋላ ለትንሽ ሰከንድ እንትናችን ስቲም እንዲሆን እከድነዋለሁ። ከደኑት እና ጋዛችሁ ሚዲየም ላይ ሆን እንዳያቃጥልባችሁ። ኦኬ አሁን ምንድነው ማረገው? ልንገለብጥ ስንል መገልበጥ ከቂጣ የላይኛው መብሰል ስላለበት ስንገለብጥ ሳህናችን እንደዚህ እንከድናለን። በደንብ አጥብቃችሁ ያዙት እንዳይገለበጥ። ኦኬ ላይኛው እንዴት እንደሚያምር አሁን ምንድነው ማረገው? ከታች
ከታች ትንሽ ቅቤ ጨምርበታለሁ። ኦኬ አሁን ይሄንኑ መልሼ መጥበሻዬ ላይ መልሰዋለሁ። በጣም መጠንቀቅ አለባችሁ ስትመልሱት። ስትመልሱት በደንብ መጠንቀቅ አለባችሁ። ሳኔ ላይ ገለብጣለሁ። ይበቃዋል። ይሄን ይመስላል እንግዲህ የዛሬ ቁርሳችን። በጣም ቀላልና ፈጣን፣ እንዴት እንደሚያምር በጣም ቀላል ነው። ቁርስ ያላሳያችሁ really beautiful። ውስጡ ጁሲ ነው። ይወት ያማረ really nice, so beautiful። በጣም አሪፍና ሄልዚ ነው። እንዲህ ያረጋችሁ ተጠቀሙ። እንግዲህ ለኛም ለልጆቻችን እዚህ ያረግን መመገብ እንችላለን ማለት ነው። ምግቡን ከወደዳችሁት ላይክ እና ኮሜንት ሼር አድርጉ። አዲስ ለሆናችሁ ደግሞ ሰብስክራይብ ሳታደርጉ እናታልፉ በቅንነት። በሌላ ምግብ እስከምንገናኝ እንግዲህ ደህና ሁኑ፣ ደህና ሰንብቱ። ቸር ያገናኘን። I love you guys. Bye.